የጌታ መንፈስ እንዲህ ይለኛል፣ ከጨጓራ ካንሰር ይፈውስሻለሁ የሚል ቃል ነው የምሰማው። ከጨጓራ ካንሰር ይፈውስሻለሁ፣ ልጄ ሆይ ይፈውስሻለሁ። ማዛ ኃይሉ ቶሎ ነይ እስኪ ወደዚህ። በገናዬ ከተሰቀለበት ይውረድና ቅኔ ልቀኝበት፣ ሁኔታው ሳይቀያየር አውቅበትን ላንተ መዘመር። በገናዬ ከተሰቀለበት ይውረድልኝ ቅኔ ልቀኝበት፣ ሁኔታው ሳይቀያየር አውቅበትን ላንተ መዘመር። ምስጋና ለስምህ ምስጋና ለክብር ይገባሃል ጌታ አይጓደልብ። እልልታ ለስምህ እልልታ ለክብር ይገባሃል ጌታ አይጓደልብ። ባሪያዎች ወኅኒ ቤተጥለው ግን ሲያመልኩ ቅዱስ ቅዱስ ብለው የወኅኒውን መሠረት አነውጥ። አሜን ነው ወይ? እስኪ እጅ ከፍ አድርግ። አንድ ቃል አወጣለሁ ከየሐኪም ቤት ከሰማችሁና ካልሰማችሁ ከየተኛው በሽታ እግዚአብሔር ይፈውሳችኋል። አሁን አንዳንድ ሰዎች ወደ ሐኪም ቤት ብትሄዱ ማነው ሊሰሙ እያሉ ዜና መጥፎ ሊሆን ይችላል። እኔ ግን ብዬ ቃል አወጣለሁ ወደ ሐኪም ቤት ሄዳችሁ መጥፎ ዜና ሳሰሙ ዛሬ ፈውስ ይቀድማችኋል። ዛሬ ፈውስ ይቀድማችኋል። የእግዚአብሔር ክንድ ያገኛችኋል። ፈጽሞ ሙሉ ፈውስ ይሆናል። ይኸውልሽ እስቲ አይዞሽ። ይኸውልሽ ዛሬ ነው፣ ነገ ደግሞ ነገ ነው። ነገ ሌላ ቀን ነው፣ ዛሬ ሌላ ቀን ነው። አንቺ የምትፈወሽው በኋላም አይደለም ነገም አይደለም፣ ልክ በዚች ማይክሮ ሰከንድ ካንሰር ተፈወሰ። ማታ እየሰማሽ ነው? እስቲ አሁን በዚህ እስቲ አሜን። ይኸው ለጌታ ማታ ገና በዱቤ አይደለም ያለኝ ማዛ ኃይል የምትባለው የጨጓራ ካንሰር አለባት፣ አሁን ፈወስኳት አለኝ። ይኸውልሽ ብትወጅም ባትወጅም እኔ እንኳ ብወድም ባልወድም ይሄ የእግዚአብሔር ቃል ነው። እግዚአብሔር ግን ያለኝ ፈወስኩሽ አለኝ፣ ሰላም አድርጋለሁ አለ። ጸጋው አንቺ ያገኝሻል። ወለጋ አንቺ ምን አለሽ? ወለጋ ምን አለሽ? ባለቤትሽ አክሊሉ አላረክም ብዬ አላማረረክ ደሞ በሁኔታ ምስጋና ላይ ቆሜም ዘምርልጋለሁ ሁሌ ጠዋት ማታ እቀኝልጋለሁ የህይወት ጌታ አላረክም ብዬ አላማረረግም ደሞ በሁኔታ ምስጋና ላይ ቆሜም ዘምርልጋለሁ ሁሌ ጠዋት ማታ እቀኝልጋለሁ የህይወት ጌታ ቢሞላ ደሞ ባይሞላ ቢሳካ ደሞ ባይሳካ አረኔ አላቆመም እልልታ አረኔ አላቆመም ጭብጨባ ደመና ቤታይ ባይታይ ሸለቆ ቢሞላ ባይሞላ አረኔ አላቆመም እልልታ ጭብጨባ ጭብጨባ ሃሌሉያ። ይኸውልሽ ከዚህ በኋላ አንድ ላይ መሆን ትጀምራላችሁ። አሜን። አሁን ትዳራችሁ በየጊዜው ታውቂያለሽ አሁን በጣም እየቀዘቀዘ እየቀዘቀዘ በጣም ተመጣጣኝ ነው። ብዙ ሰው ወሬዛ ይቆያል፣ አንቺ ትቆያለሽ። አሁን በስጋ ሳይሽ አንቺ ወፍራም ነሽ፣ ግን ነገርሽ ሁሉ ቦታ ለቆ ነው ማያው። ሶስት ልጅ ስንት ሶስት ናለሽ? አዎ ሶስት አለ። ሶስት ናቸው አይደለም? እግዚአብሔር እንዲያ ልጆችሽን አለ ጌታ በክብር አሳድጋቸዋለሁ። አንቺ ከዚህ በኋላ መልካም ምስትና መልካም ልጆች እናት ነሽ። አንቺ አትሞችም። ደስታ ያሳይሻለሁ። ከልጆችሽ መሀል ማለት ነቢይ ይነሳል። ዮሐና እልልታ ጭብጨባ አላረክም ብዬ አላማረረገ ደሞ በሁኔታ ምስጋና ላቆመም ዘምርልጋለሁ ሁሌ ጠዋት ማታ እቀኝልጋለሁ የህይወት ጌታ አላረክም ብዬ። በጣም የገረመኝ ልንገራችሁ፣ ልክ ሰው በውሃ እንደምታጠብ ሁሉ ማነው ለብዙዎቻችሁ ማነው ሙሉ ማት ነው አካላችሁ ስታጠብ አየው። እግዚአብሔር እንዲህ ብሎኛል ሙሉ ሰላምሽ ይመለሳል።
በሽታ ሁሉ አስነሳለሁ። እኔ ካንቺ ጋር ይሆናለሁ። ዛሬ የብዙዎቻችሁ ደም ይቀየራል። በኢየሱስ አገኛችኋል። አለ ጌታ ዮሐና ያውልሽ። አረ ዮሐና እናልኝ። ዮሐና ዮሐና እናልኝ። ቶሎ ነይ እስኪ። መስካና መስካና መልካም ነው ዘማሬ መስካና መልካም ነው ዘማሬ ዘውለ ለአምላኬ እልልታን ጨምሬ የገረመኝ ልንገራችሁ በጌታ መንፈስ የማየው ጉዳይ ልንገራችሁ ቆይ እኔ ምን ለምን አታገለግለው ለምን አታገለግለም አገለግላለሁ አንተ እዚህ መተህ ታቀርብ በፊት አንድ ቀን ከአንድ አመት አንድ መታል አንድ ብቻ አንድ ቀን ማጫታ ኩራጅ ነተክ የባብ ቁም ለዛ ቆለ ማንኛው እስቲ አሜን እስቲ አሜን እስቲ አሜን እስቲ አሜን አማን ያመን ለተ ይሰማ አይደል ጌታ እንዲህ ያለኝ ነው ልጄ ሆይ አለኝ የምድርቱን በር አሜን የምድርቱን በር አሜን የትውልድ ልብ አሜን ሰርቻለሁ አሜን አሜን መደም ሰምተኛል አው እየኝ የምድርቱን በር በር የትም ምድር እኮ ነው አዲስ አበባ ብቻ አይደለም አሜሪካ ብቻ አይደለም ካናዳ አይደለም የትም ምድር ከባ ሰርቻለሁ አሜን አሜን የትውልድ ልብ ሰርቻለሁ አሜን የተኛው ሰው ይሁን አንተን ይሰማል አሜን እኔ ካንተ ጋር ሆናለሁ አሜን ጻጋ በጥፍ ያገኛል አሜን ቴድሮስ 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 ስሜ ነው አንተ ከዛሬ ጀምሮ አፖስትል ቴድሮስ ታገኛለህ አሜን ሃሌሉያ ጠላት ሆይ በወርቅ መሳለው በጨለማ ሌትም ጌታ ብርሃኔ ነው ብርሃኔ ነው ጌታ ሃሌሉያ ከውለ አንደ ቆምስቴ በብዙ ቋንቋ በብዙ ክብር ታገለግላለህ አሜን ልጅ ሆይ መርጫለሁ አሜን ያውል መማር ያለብን አስተምር ያለው ማወቅ ያለብን ከልክ ያለው አሁን ጊዜ ደርሷልና ሰው ሁሉ ሰደች ያለው አሜን ልጅ ሆይ በግሩ ቆም ከዛሬ ወደ ካንተ ጋር ነኝ አሜን ና ሰላም ብለኝ ከዛሬ ጀምሮ ማታ ያውላችሁ አንቱ የሚባሉ ሰዎች ሁሉ በክብር አንተ ከመጣው አንተስ ከሚያገኙ ድረስ እኔ ካንተ ጋር ይሆናል አሜን አላሳፍርም ብለዋል አሜን የልጅ ልጅ ልጅ አሳያለሁ ሶስት ጀነሬሽን አሳያለሁ ሃሌሉያ እኔ ካንተ ጋር ይሆናለሁ አሜን በርካታ ነገቶች ሰው ሰው አስተምራለ አሜን ቁጭ በተባረካል ዮሐና ስዋላት ዮሐና ክርስቲ ክርስቲ ማነው ስምሽ ክርስቲ ሄ ማነው ስምሽ ክርስቲ ቺ ወታደር ለማንሳ ት ወይ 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 ወን ታጭም ጨባይ ሰማለ ዝጌታ ከፕ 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 ክብር ታለፈ ሐሰን መከራ የቀኖች አላ ሃሌሉያ በጌታ በኢየሱስ ስም አይኑ ይከፈት ጸጋው ያገኛት አንቺ ከዛሬ ደግሞ ተፈውሰሻል የቲም ቦታ ቼክ አድርገሽ ያውልሽ እኔ ማክኞ እዚህ ነው ማገለግለው አንድ በሽታ ካለብሽ እኔ አላገለግልም አሜን እግዚአብሔር ተፈውሰሻል ቻው እስቲ አሜን ይሄ ምንድነው በቃ ይሄ መቼ ወሃን አይደለም እኔ ልክ እንደዚህ እንደ ወሃ ማለት ያለቀ ፈውስ አይቻለሁ አሁን ዛሬ እሁድ ነው ማነው ማክሰኞ ነው የሚላት ማነው ሙሉ ሰምቻለሁ ፈውስ አይጸና ሆነዋል በጌታ በኢየሱስ ስም አሜን አትሉማ አንድ ምልክት ነው የምናገረው የመጣሽው ከመቂ ነው ባልሽ ግርማ ነው ልጸልይልሽ ቶሎ ትመጫለሽ አንድ ምልክት ብቻ ባልሽ ግርማ ነው ቶሎ ከመጣሽ የእግዚአብሔር ስለዚህ ጋር ቢከለም ቢያትንም ቢሰጥ ቢነሳ እሱ አባቴ ነው ደሞ ያጠናቴ ምናገባ እግዚአብሔር የሰራው ትክክል ነው እግዚአብሔር የሰራው ትክክል ነው እግዚአብሔር የሰራው ትክክል ነው ሃሌሉያ በጌታ መንፈስ አየው ማነው ትላንትና መልካም የነበረው ህይወትሽ ቦታ ለቋል አሁን ሁሉ ሁሉ የለም ትላንትና ሁሉ አሁን ሁሉ ማለት ነው የለም አሁን ገብቶሻል አይደል ለራስሽ ምን ማለትሻል ትላንትና አንድ ላይ እንኳን ሆናችሁ ያቃታችሁ ህይወት አሁን ብቻኛ ሆነሻል ነገ ሁሉ ተፈራድቆብሻል እግዚአብሔር እንደነኛለኝ አንድ እኔ ካንቺ ይሆናል ነው
ክብርሽን ሙሉ አደርጋለሁ። አሜን። እዚያ ተሰባ አስገባሻለሁ። አሜን። በዚህ ድጋሜን ያቆማለሁ። አሜን። ንግርሽ አይበላሽም። አሜን። ከዛሬ ጀምሮ አንድ ላይ ሆናችኋል። አሜን። ተባረከሻቸው። ከዛሬ ጀምሮ ይሄ ሁሉ ፋሚሊ አንድ ቃል አውጥቻለሁ። ለዚህ ቤተሰብ ሰላም ሆኗል።